ያንተ ታክል ኩራት አለብህን? ይህን ጥያቄ ፈጽሞ አትዘንጋ፣ ምክንያቱም የኩራት ፍጻሜው የከፋ ነውና። ባለቤቱን ከጀነት ማቀቡ ብቻ በቂ ጥፋት ነው። በቁርአን ውስጥ ኩራተኛና ኩራተኞች በተወሱ ቁጥር ጀሃነም አብሯቸው ይወሳል። በመጀመሪያው ኩራተኛ ላይ አላህ ያስተላለፈውን ውሳኔ አስተውል። ከእርሷ ከገነት ውረድ፣ ከውስጧ ሆነህ ልትኮራ አይገባም። ውጣ፣ አንተ ከወራዶች ነህና አለው። የክፋቱ ውጤት ከጀነትና ከአላህ እዝነት መባረር ነው። ጀነት ለትዕቢተኞች ተስማሚ ቦታ አይደለችም። በሐቅ ላይ የተኮፈሰ የአምላኩን ትእዛዝ እምቢ ያለ ሁሉ ቅጣቱ ውርደት ነው። ነቢዩ ትዕቢተኞችን ሁሉ እንዲህ ሲሉ አስጠንቅቋል። ከልቡና ውስጥ ቅንጣት ታክል ኩራት ያለበት ሰው ጀነት አይገባም። አላህ እንዲህ ማለቱንም ነገረውናል። ኩራት ኩታዬ ነው፣ ክብርም ሽርጤ ነው። ከነዚህ ከሁለቱ አንዱን የተቀናቀነኝ ጀሃነም ውስጥ ከቷለሁ። ኢብኑ ማጃህ ዘግቦታል። የሌላን ሰው ንብረት ያለ አግባብ መውሰድ ትልቅ ወንጀል መሆኑ ይታወቃል። የኩራት ሸማ ያንተ አይደለም። መስጠትም ምንፈግም የሚችለው የህይወትም የሞተን ፈጣሪ የክብርና ኃያልነት ባለቤት የሆነው የአምላክ ሀብት እንጂ። የእርሱን ልብስ መቀናቀንህ ምን ያህል ግዙፍ ወንጀል እንደሆነ ይታያልን? ይህ መዳፈር በሰይጣን ላይ መከራ አምጥቶበታል። አለመኩራት ችሮታ ሳይሆን ግዴታ ነው፣ ለአላህ ሀቅ እውቅና መስጠት ነው። አላህ በእዝነቱ ይህንን ግዴታህን መወጣትህን፣ ለእርሱ ሀብት እውቅና መስጠትህን ወደ መላይካ ደረጃ ከፍ የሚያደርግህ ኢባዳ አደረገልህ። በዱንያም በአኸራም የትርፍ ዋስትና አግኝተሃል። የዚህ በሽታ አምስት ገጽታዎች። ኩራት እጅግ አስከፊ በሽታ በመሆኑ ሁላችንም ራሳችንን በመፈተሽ የበሽታው ምልክት እንዳለብንና እንደሌለብን ማጣራት ይኖርብናል። አውቀንም ይሁን ሳናውቅ በበሽታው እንዳንያዝ መጠንቀቅ ይኖርብናል። የሚያስከትለው ቅጣት እጅግ አሳማሚ ነውና፣ ይኸውም በዚች ዓለም ውስጥ ውርደት፣ በመጪው ዓለም ደግሞ ጀሃነም ነው። ነገሩን ቀለል ለማድረግ አምስት የኩራት አይነቶችን እዘረዝራሉ። በእያንዳንዱ ራስህን መዝን፣ መንገድህን ወደሚያመላክትህ ውጤት ላይ ትደርሳለህ። አንደኛ፣ ሰዎችን አሳንሶ ማየትና ማናናቅ። እነርሱን መበደልና ክብራቸውን መዳፈርን ቀለል ያደርገዋል። ሴቶች ከቤት ሰራተኛቸው ጋር ይህን ይፈጽማሉ። ወጣቶች በትምህርት ተቋማት ውስጥ በእውቀት ከነርሱ ባነሱት ላይ ይፈጽሙታል። ሀብታም በማህበራዊ ቦታው ከነርሱ ዝቅ ባለው ወይንም ድሃና ደካማ በሆኑት ላይ ይፈጽሟል። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ኩራተኞች በዕለተ ቂያማ ከውርደታቸው የተነሳ ቅንጣት አክለው ይቀሰቀሳሉ፣ ሰዎችም በእግሮቻቸው ይደጧቸዋል። ቲርሚዚ ዘግበውታል። ሁለተኛ፣ በአረማመድ መኮፈስ። ሰውየው በውበቱ በተጎናጸፈው ልብስ ኩራት ይሰማውና ይህን ስሜቱን በአረማመዱ ያንጸባርቃል። የሰዎችን እይታ ለመሳብና እንዲያደንቁት ከራሳቸው ከፍ አድርገው እንዲያዩት ለማድረግ እየተጀነነ ይራምዳል። እንስት በውበቷና በአልባሳቷ ትኮፈሳለች። ወንድም ባለባበሱና በአካላዊ ሰውነቱ ኩራት ይሰማዋል። ይህም ማለት መጥፎና ቆሻሻ አልባሳት እንልበስ ማለት አይደለም። ነቢዩ ሰለላሁ ዐለይሂ ወሰለም አላህ ውብ ነው፣ ውበትንም ይወዳል በማለት ተናግረዋል። ሙስሊም፣ ትርሚዝና አህመድ ዘግበውታል። እጅግ የተዋቡ አልባሳትን መልበስ ትችላለህ፣ ግን አሳትኮራ። ቡሃሪ ባስተላለፉት ዘገባ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ አንድ ሰው በራሱ ተደንቆ እየተንጠባረረና እየኮራ በመጓዝ ላይ እንዳለ አላህ ምድርን ገለበጠበት፣ እስከ ዕለተ ቂያማ ድረስ ወደ ታች ማሽቆልቆሉንም ይቀጥላል። ሶስተኛ፣ ሐቅን አለመቀበል፣ ምክርን አለመስማት። እውነት ግልጽ ከሆነልህ በኋላ ወደ እርሱ አለመመለስ የኩራት አንዱ ገጽታ ነው። ቤተሰቦችህ ከመጥፎ ጓደኛ እንድትርቅ ሲመክሩህ፣ ባልንጀራህ ሰላት እንድትሰግድ ሲመክርህ፣ ባለቤትህ አላህን ትፈራ ዘንድ ስትመክርህ፣ ጓደኛሽ ሂጃብ ታደርጊ ዘንድ ስትመክርሽ፣ ምክራቸውን ውድቅ ማድረግ ትልቅ ወንጀል ነው። እውነት መሆኑን ባውቅም በገሌ በኩል ስለመጣ አልቀበለውም ማለት ትልቅ ጥፋት ነው። ሐቅ ከሁላችንም ይልቃል። አላህ እንዲህ አይነት ሰዎችን በተመለከተ ሲናገር እንዲህ ብሏል፣ وإذا قيل له اتق الله أخذته العزة بالإثم فحسبه جهنم ولبئس المهاد. አላህን ፍራ በተባለ ጊዜ ትዕቢቱ ለበለጠ የኃጢአት ተግባር ያነሳሷል። ገሃነም በቂው ናት። ገሃነም እጅግ አስከፊ ማረፊያ ናት።
አራተኛ ሰዎች እንዲተናነሱልህ መፈለግ። ሰዎች ባየሁ ቁጥር ከኋላ እንዲከተሉ፣ ስትመጣ ከተቀመጡበት እንዲነሱልህ፣ እንዲሽቆጠቆጥልህ የምትከጀል ከሆነ ይህን ሳያደርጉ ሲቀሩ ከጠላሃቸው አንድ የኩራት አይነት ነግሶብሃል። አንዳንድ ሰዎች የባለቤታቸውን እንባ ማየት ይወዳሉ። ሁሉም ተሽቆጥቁጣ አንገቷ እንድትደፋ ይፈልጋል። ሰዎች እንዲፈሩት፣ ሲመጣ እንዲያሞግሱት፣ ሲጠራ አቤት ወዴት እንዲሉት፣ ትእዛዙን ሰጥ ለጥ ብሎ እንዲፈጽሙለት ይሻል። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብሏል፣ ሰዎች እንዲቆሙለት የከጀለ ሰው በሰዓት ውስጥ መቀመጫውን ያዘጋጅ። አቡ ዳውድ ዘግበውታል። አምስተኛ ሰላትና ዱዓን መተው። ከመካከላችን ከአምላኩ የሚብቃቃ ሰው አለን? የት ይሄዳል? ሁሉ ነገሬን ራሴ እፈጽመዋለሁ፣ አምላክ አሻኝም የሚላለን? እንዲህ የሚል ይኖራል ብዬ አልገምትም። ይህም በመሆኑ ሰላትና ዱዓን መተው የኩራት አንዱ ገጽታ ሆኗል። ሲሰግድ ልብሱ እንዳይቆሽሽ ወይንም እንዳይጨማደድ፣ ግንባሩም አቧራ እንዳይነካው ፈርቶ ሰላት የተወ። በቂ እውቀት ስላለኝ ዱዓ አያስፈልገኝም የሚል ሰው ከኩራት ማዕድ ድርሻውን ዘግኗል። ሰላት በአንተና በአላህ መካከል ተመራጭ የግንኙነት መስመር ነው። ዱዓ ደግሞ ጉዳይህን ለአላህ የምትነግርበት ኢባዳ ነው። ጌታችሁ ጥሩኝ፣ ለጥሪያችሁ ምላሽ እሰጣለሁ። እነዚያ እኔን ከማምለክ የኮሩት ገሃነም ውስጥ የተዋረዱ ሆኖ በእርግጥ ይገባሉ ብሏል። ምናልባትም ኢባዳህ ጥቂትና በፍርዶች ብቻ የተወሰነ ሊሆን ይችላል። ግና ለአላህ መተናነስህና መዋደቅህ ከብዙ አቢዶች በላይ እንድትሆን ያደርጋል። ኢብሊስ ከአደም እንደሚበልጥ በማሰቡ አላህ ትክክለኛ ደረጃውን አሳወቀው፣ ውርደትንም አከናነበው። ትክክለኛ ማንነትህን እንድትዘነጋ ያደረገህ ነገር ሁሉ ቀልብህን የሚያቆሽሽ ቅዠት ነው። አላህ ጥሩ ነው፣ ጥሩን እንጂ አይቀበልም። ጀነትም መልካም ናት፣ መልካምን እንጂ አትቀበልም።